ኤር ኤንድ ዋተር ፖሊሽን የአየርና የውሃ ብክለት ኤር ፖሊሽንን የአየር ብክለትን ስናይ ኤር ፖሊሽን is defined as the intrusion of chemicals, particles or biological elements into atmosphere that cause discomfort, sickness or death in people አሁን የአየር ብክለት ማለት የተለያዩ ኬሚካሎች የተለያዩ ፓርቲክሎች ባዮሎጂካል የሆኑ ኤሌመንቶች ወደ አየሩ ወደ ከባቢ አየሩ ሲለቀቁ እነዛ ደግሞ ምን ያስከትላሉ ዲስኮምፎርት የምቾት አለመሰማት ለሰዎች ሲክነስ በሽታን እንዲሁም እስከ ሞት ድረስ ሊያደርሱ ይችላሉ harm other living creatures ሌሎች ህይወት ያላቸውን ፍጥረታት ሲጎዱ such as food crops እንደ ምግብ እህሎችን ሲያበላሽ or harm the natural or built environment ተፈጥሯዊውን አካባቢ ሲያበላሽ ይሄ የአየር ብክለት ይባላል pollutants are divided into two types በካዮች በሁለት ይከፈላሉ primary and secondary primary እንዲሁም secondary ተብለው ማለት ነውና the following are some of significant air pollution identified in the given category አሁን እዚህ ጋር የምናያቸው ጥቂቶችን ለማየት እንሞክራለን ከታች እና የአየር ብክለት ኢሚሽን ወይንም ልቀት የአየር ብክለት ጋሶች ልቀት የሚለቀቀው ከየት ነው ከተፈጥሯዊ የሆነ ልቀት አለ ተፈጥሯዊ የሆነ ልቀት ስንል እንደ መብረቅ አሁን የመብረቅ ብልሽታ አየሩ ላይ መብረቅ ሲፈጠር የሚለቀቁ ጋሶች አሉ እና ናይትሮጂን ጋሶች አሉ ቮልካኖስ የእሳተ ገሞራ ፍንዳታ የሚለቀቁ አሉ ከዋይልድ ፋየርስ የሰደድ እሳቶች የሚነሱ የሰደድ እሳቶች የሚለቁት ቆሻሻ የሆነ ጋስ አለ ከጫካዎች ከፎረስቶች የሚለቀቃል ማለት ነው ሌላው ከከተሞች የሚለቀቅ ደግሞ አለ ከከተሞች የተለያዩ ስራዎች ሲሰሩ ላይቭ ስቶክ ከብቶችን ስናረባ እንዲሁም ፈርቲላይዘር መሬት ላይ ሲጨመር እንዲሁም ኦይል እንዲሁም ጋስ ነዳጅ ጋሶች ከነዛ ከከተሞች የሚለቀቃል ከነ አውሮፕላኖች የሚለቀቅ ደግሞ አለ ተንቀሳቃሽ ከሆኑ ከመኪኖች ከትራክስ ከባሶች ከሞተር ሳይክሎች የሚለቀቅ ጋስ አለ የሚለቁት ጋስ አለ ያንም አየርን ይበክላል ከኢንዱስትሪዎች ከፓወር ፕላንትስ ከሲዌጅ ትሪትመንቶች የሚለቀቅ ጭስ አለ እነዚህ ሁሉ ናቸው እነዚያውን መኪና ኤርፕሌን ሲሆን ተንቀሳቃሽ ሞባይል የሆኑ ናቸው እንደዚህ እንደ ኢንዱስትሪዎች ደግሞ ያሉት ስቴሽነሪ በአንድ ቦታ ተተክለው የሚበክሉ ናቸው ሶ ፕራይመሪ ፖሉታንት ስንል pollutants that are formed and emitted directly from particular sources ከሆነ ምንጭ በቀጥታ የሚለቀቁ የሆነ ምንጭ አለ በካይ ምንጭ ከዛ ምንጭ በቀጥታ የሚለቀቁ ሲሆን ብክለቱ ከዛ ምንጭ በቀጥታ ሲሆን primary pollutant ይባላል sulfur dioxide እና SO2 is a chemical compound produced by volcanoes and in various industrial processes ይሄ ጋስ ይሄ ኬሚካል አንደኛ በእሳተ ገሞራ ፍንዳታ ይለቀቃል ሁለተኛ በተለያዩ ኢንዱስትሪዎች በኢንዱስትሪ ፕሮሰሶች ሂደቶች ይለቀቃል since coal and petroleum often contain sulfur compounds their combustion generates sulfur dioxide አሁን ኮልን ከሰልን ስናይ እንዲሁም ፔትሮሊየም ቤንዚን ወይንም ነዳጅን በመናይበት ጊዜ ውስጣቸው ላይ የሰልፈር ኮምፓውንድ አለ ሰልፈር ኮምፓውንድ ስላለ በሚቀጣጠሉበት ጊዜ እነዚህ sulfur dioxide ይለቃሉ ወደ አየሩ the interaction of sulfur with oxygen produces acid rain sulfur ከኦክሲጅን ጋር በሚገናኝበት ጊዜ አሲዳማ ዝናብ እንዲዘንብ ያደርጋል which can cause significant environmental harm ይሄ ደግሞ አሲዳማ ዝናብ የአካባቢ ጉዳት ያደርሳል ሌላው ናይትሮጅን ዳይኦክሳይድ ነው are expelled from high temperature combustion በጣም ሞቃት ከሆነ እሳት ሲቀጣጠል ይለቀቃል and are also produced naturally during thunderstorms by electric discharge በመብረቅ በሚፈጠርበት ጊዜ የሚለቀቅ ኤሌክትሪካል ዲስቻርጅ አለ በዛ produced ይሆናል ናይትሮጅን ዳይኦክሳይድ they can be seen as the brown haze dome above or plume downwind of cities በከተሞች ላይ እንደዚህ ብራውን የሆነ ጭስ እንደዚህ ደብዛዛ የሆነ ጭጋግ አይነት ነገር በናይትሮጅን ዳይኦክሳይድ አማካኝነት የሚመጣ ነው
It is one of the several nitrogen oxides. This reddish brown toxic gas has a characteristic sharp biting odor and it is one of the prominent pollutants. ይሄ በጣም አስከፊ የሆነ የሚሸት ወይንም ከባድ የሆነ ሽታ ነው ያለው እና በጣም የሚታወቅ ፕሮሚነንት የሆነ ፖሉታንት ነው በካይ ነው። ሌላው ወደ ካርበን ሞኖክሳይድ ስመጣ is colorless, odorless, color የለውም ሽታ የለውም non irritating irritate አያረግም ሰውነት ላይ ሰውነታችን እንዲቆጣ አያረግም but very poisonous gas ነገር ግን በጣም መርዛማ ጋስ ነው ካርቦን ሞኖክሳይድ it is produced by incomplete combustion of fuel such as charcoal እንደ ከሰል ያሉ ነገሮች ሲቀጣጠሉ incomplete የሆነ combustion ውስጥ ሲገቡ እና natural gas የተፈጥሮ ጋሶች እንደ coal ያው charcoal coal ከሰል ነው wood እንጨት እነዚህ ከነዚህ ይለቀቃል ካርቦን ሞኖክሳይድ vehicular exhaust is a major source of carbon monoxide መኪና ራሱ ከሚሽከረከሩ ነገሮች ካርቦን ሞኖክሳይድ ይለቀቃል ዋና ምንጩ ነው እንደው for example have you heard of individuals dying or suffering from significant cardiovascular problems as a result of incomplete burning of charcoal in a confined room ለምሳሌ የሆነ ቤት ላይ ከሰል ማንደጃ አቀጣጥሎ የሞተ ሰው እንዳለ ሰምታችሁ ታውቃላችሁ ወይም ደግሞ የመተንፈስ ችግር ሊሞት ሲያጣጥር ምክንያቱም ካርቦን ሞኖክሳይድ አለበት ውስጡ ላይ ከሰል ካርቦን ሞኖክሳይድ ስላለ በር ተዘግቶ መስኮት ተዘግቶ ቢነድ ከሰሉ ቢቆይ የማፈን እዛ ሰውየው በተኛበት ምንም የሚሰማው ነገር የለም ይሆነ ኢሪቴት የሚያደርግ ነገር የለም ግን ይሞታል ሰውየው የመተንፈስ ችግር ያጋጥመዋል እንዲሁም መኪና እንደዚህ ካርቦን ሞኖክሳይድን ያመነጫል የሆነ ጊዜ የሰማሁት መኪና ውስጥ እየሄዱ ብርድ ነበር እንዳለ መስኮቶች ተዘጋግተው ሁሉም ዘግቶ እየሄደ ያለ ሰው መኪና ውስጥ ሙሉ በሙሉ ህይወቱ እንዳለፈ ነውና ካርቦን ሞኖክሳይድ እንደዚህ በጣም መርዛማ ነው ሽታ የለውም ከለር የለውም ኢሪቴት አያረግም ግን በጣም መርዛማ የሆነ ጋስ ነው volatile organic compounds ስናይ volatile organic compounds are important outdoor air pollutants እነዚህ አካባቢውን የሚበክሉ ናቸው volatile የሚተኑ they are often divided into the separate categories of methane and non-methane VOCs ተብለው ይመደባሉ የሚቴን ግሩፕ አለ ሚቴን ያለበት እና non-methane volatile organic compounds ተብለው methane is an extremely efficient greenhouse gas which contributes to enhance global warming methane በየዓለም ሙቀት መጨመር ላይ ወይንም ግሪንሃውስ ጋስ ነው ቀደም ለማየት እንደሞከርነው እዚህ ጋር እና ሚቴን አሉበት እና ዋተር ቫፐር እና ካርቦን ዳይኦክሳይድ ጋር ያለ ነው ሚቴን እና ግሪንሃውስ ጋስ ነው ግሎባል ዋርሚንግ የዓለም ሙቀት እንዲጨምር ኃላፊነቱን ይወስዳል other hydrocarbon VOCs are also significant greenhouse gases ሌሎች hydrocarbon VOCs እነዚህ ግሪንሃውስ ጋሶች ናቸው via their role in creating ozone and in prolonging life of methane in the atmosphere although the effect varies depending on the local air quality እንደያ አየሩ የተለያየ ቢሆንም ግን እንደ ሚቴን አይነት ሁኔታ አላቸው within none በሆኑት non methane በሌለበት VOCዎች ደግሞ the perfume compounds እነማናቸው እነ ቤንዚን እነ ቶሉን and xylene are suspected chemicals may lead to leukemia through prolonged exposure የደም ካንሰርን ያስከትላሉ እነዚህ volatile የሆኑ ናቸው የሚተኑ እነ ቤንዚን non methane የሆኑት ሚቴን የሌለባቸው ማለት ነው እነ ቶሉን እነ xylene እነዚህ leukemian ለረጅም ጊዜ ሰው ለነዛ ጋሶች ተጋላጭ የሚሆን ከሆነ የደም ካንሰር ያጋጥመዋል particulates alternatively referred to as particulate matter የምንላቸው ደግሞ atmospheric particulate matter or fine particles are tiny particles of solid or liquid suspended in a gas በአየሩ ላይ ያሉ ጥቃቅን ብናኞች ናቸው እነዚህ particulate የምንላቸው የጠጣር ሊሆን ይችላል የፈሳሽ ብናኞች in contrast aerosol refers to particles and the gas together aerosol ስንል ደግሞ ፓርቲክል ከጋስ ጋር ተቀላቅሎ እነዚህ ሶሊድ ወይንም ሊኩዊድ ከጋስ ጋር ሲቀላቀል ፓርቲኩሌት ማተር ይባላል
ፓርቲክሉ ራሱ ከጋስ ጋር ሲቀላቀል ደግሞ ኤሮሶል ይባላል። ሶርስስ ኦፍ ፓርቲኩሌትስ ካን ቢ ማን ሜድ ኦር ናቹራል። እነዚህ ብናኞች በተፈጥሮም በሰው ሰራሽ መንገድም ወደ አየር ሊለቀቁ ይችላሉ። some particulates occur naturally አንዳንዶቹ በተፈጥሮ ኦከር ያደርጋሉ። ከምን ከቮልካኖ፣ ከእሳተ ገሞራ፣ ከደስት ስቶርም ይሄ አቧራ ተነስቶ አውሎ ንፋስ ተነስቶ አየሩ ላይ ቆሻሻ ይበትናል። ፎረስት ከጫካዎች፣ ግራስላንድ ፋየርስ ከጫካ እንዲሁም የሳር ምድር ሲቀጣጠል ሰደድ እሳት፣ ሊቪንግ ቬጂቴሽንስ ከቬጂቴሽኖች ጋር አረንጓዴ እጽዋት፣ ሲ ስፕሬ ከነዚህ ወደ አየሩ ፓርቲኩሌት ማተሮች ይለቀቃሉ በተፈጥሮ። ሂዩማን አክቲቪቲዎችን ደግሞ ስናይ such as burning of fossil fuels ቅሪተ አካሎችን በማቃጠል ቬሂክልስ በተሽከርካሪዎች ውስጥ ማለት ነው። ፓወር ፕላንትስ ኢንዱስትሪዎች፣ ፓወር ፕላንቶች የተለያዩ ኢንዱስትሪዎች ከነዚህ ይለቀቃል፣ ኤሮዞሎች ይለቀቃሉ። average over the globe anthropogenic aerosols currently account for about 10% of the total amount of aerosols in our atmosphere። በዓለማችን ላይ ሰው ሰራሽ የሆኑ አንትሮፖጀኒክ ኤሮሶልስ ማለት ሰው ሰራሽ ከሰው ሰራሽ ከሆኑ ወይንም ከሂዩማን አክቲቪቲ የመጡ ማለት ነው። እና እነዚህ 10%ን ይይዛሉ አየሩ ላይ እንደማለት ነው። 10%ን በዓለማችን ዙሪያ ካለው ሰው ሰራሽ የሆኑ ኤሮዞሎች የተለቀቁት 10%ን ይይዛሉ። increased level of fine particles in the air are linked to health hazards such as heart disease። ይሄ ደግሞ በአየሩ ላይ እነዚህ ብናኞች መኖራቸው በሽታን ያስከትላል፣ እንደ ልብ በሽታ፣ altered lung function and lung cancer የሳምባ በሽታ፣ የሳምባ ካንሰርን እስከማድረስ ድረስ። secondary pollutants that are formed in the lower atmosphere by chemical reactions እነዚህ በከባቢው አየሩ ላይ የሚፈጠሩ በኬሚካል ሪአክሽን አማካኝነት የሚፈጠሩ በካዮች ናቸው። particulates are created from gaseous primary pollutants and compounds in photochemical smoke። አሁን ፓርቲክሌቶች የሚፈጠሩ አሉ። ጋሽስ ከሆነ ፕራይመሪ ፖሉታንት፣ ፕራይመሪ ማለት ቀጥተኛ ምንጩ የሚታወቅ ወይንም ከሆነ ምንጭ የሚለቀቅ እንደማለት ነው። ፕራይመሪ ፖሉታንት ወይንም በካይ የሚባለው። ሰከንዳሪ ስንል እዛ ጋር ያ ከፕራይመሪ የመጣው ከሆነ ጋር ተቀላቅሎ እንደሆነ ነው የምናየውና ፓርቲኩሌትስን ስናይ ፕራይመሪ ፖሉታንቶች እና ኮምፓውንዶች ከፎቶኬሚካል ስሞግ ማለት ስሞክ ሲደመር ፎግ እንደማለት ነው። ያው ጭስን የሚያመለክቱ ናቸው። ስለዚህ ክላሲክ ስሞክ results from large amounts of coal burning in an area caused by a mixture of smoke and sulfur dioxide። አሁን ስሞክ በምንድነው የሚፈጠረው? ከጭስ የሚለቀቅ የከሰል ጭስ ኮል በርኒንግ አለ። የከሰል ሲነድ ያለው ጭስ የሚለቀቀው ያ ከሰልፈር ዳይኦክሳይድ ጋር ሲገናኝ ስሞግን ይፈጥራል። ሞደርን ስሞክ does not usually come from coal። አሁን ዘመናዊ ይሄ ክላሲክ ስሞክ ነው እዚህ ጋር ያየነው። የከሰል መቀጣጠል የሚለቀቀው ጭስ ሲደመር ሰልፈር ዳይኦክሳይድ እና ሞደርን ስሞክ ደግሞ ዘመናዊ ስሞክ ከኮል አይደለም ወይንም ከከሰል አይደለም but from vehicular and industrial emissions that are acted on in the atmosphere by ultraviolet light from the sun to form secondary pollutants። ከዛ ምንድነው ከተሽከርካሪዎች ነው እንዲሁም ከኢንዱስትሪዎች የሚለቀቅ ልቀት ነው ወደ አትሞስፌሩ ወደ ከባቢ አየሩ ይሄዳል። ከዛ የፀሐይ አልትራቫዮሌት ላይት አለ ወይንም አልትራቫዮሌት ጨረር አለ። ያ መጥቶ ሲያርፍበት secondary pollutant ይፈጥራል። that also combine with the primary emissions to form photochemical smoke። ያ ደግሞ ከፕራይመሪ ልቀቶች ጋር በመገናኘት photochemical smokeን ይፈጥራል። ground level ozone is formed from NOx and VOCs። ያው ይሄ ground level ozone የሚፈጠረው ከናይትሮጅን ኦክሳይዶች ናይትሮጅን ኦክሳይድ አለ፣ NO2 አለ፣ N2O5 የተለያዩ ኦክሳይዶች አሉና
ከናይትሮጅን ኦክሳይዶች እና ከቮላታይል ኦርጋኒክ ኮምፓውንዶች ነው የሚፈጠረው። ኦዞን is a key constituent of the troposphere. It is also important constituent of certain regions of the stratosphere known as the ozone layer. ኦዞን አንደኛ የትሮፖስፊር የተሰራበት ዋና ኮንስቲትዩተንት ነው። ከዛ ስትራቶስፊርም ላይ አለ። ስትራቶስፊር ሪጅኖች ላይ ወይንም ኦዞን ሌየር ያለበት ማለት ነው። እና ኦዞን ሌየር ላይም ወሳኝ ነው። ኦዞን ሌየር ያለው ስትራቶስፊር ላይ እንደሆነ አይተናል። Photochemical and chemical reactions involving it drive many of the chemical processes that occur in the atmosphere by day and by night. እና አየሩ ላይ ፎቶኬሚካል እንዲሁም የሚካሄዱ ኬሚካል ሪአክሽኖች አሉ። ቀንና ሌሊት የሚካሄዱ ኬሚካል ፕሮሰሶች የተለያዩ ፕሮሰሶች እንዲካሄዱ ያደርጋሉ። at abnormally high concentrations brought about by human activities, largely the combustion of fossil fuel. አሁን በአብዛኛው በሃይ ኮንሰንትሬሽን ነው ወይንም ከፍተኛ በሆነ ልቀት ነው። ከፍተኛ የሆነ ልቀትን የሚለቁት ደግሞ የሰው ስራዎች የተለያዩ የሰው ስራዎች በተለይ ማቃጣጠል ነገሮችን ፎሲል ፊውሎችን ቅሪተ አካሎች ሲቃጠሉ ከነሱ የሚለቀቁ የተለያዩ ኬሚካሎች አሉ። እነዛ አየሩ ላይ ይከማቻሉ። it is a pollutant and constituent of smoke እና ይሄ በካይ ነው እንዲሁም ስሞግም እንዲፈጠር አስተዋጽኦ የሚያደርግ ነው። water pollution and ocean exhaustion የውሃ ብክለትን እንዲሁም የውቅያኖሶች ማነስን ነው የምናየው። water pollution occurs when harmful substances, often chemicals or microorganisms, contaminate a stream. አሁን water pollution የውሃ ብክለት የምንለው የተለያዩ ኬሚካሎች የተለያዩ ጎጂ የሆኑ ነገሮች ወይንም ማይክሮኦርጋኒዝሞች ስትሪምን የሚፈሱ ውሃን ወይንም ጅረትን ሪቨር ወንዝ ሌክ የተለያዩ ኮሬዎች ሃይቆች ኦሽን ውቅያኖሶች እነዚህ ውስጥ ሲገቡ ነው። or other water bodies ሌላ የውሃ አካላት ውስጥ ገብተው damage the quality and qualityውን damage ሲያረጉ የውሃውን and rendering it to toxic to humans or other environment ከዛ ለሰው እንዲሁም ለሌላው አካባቢ መርዝን ማመንጨት ሲጀምሩ ወይንም መርዛማ ቶክሲክ በሚሆንበት ጊዜ ነው የውሃ ተበከለ እንላለን። basically water is able to dissolve more substances than any other liquid። ያው ውሃ እንደምናውቀው ከሌላ ፈሳሽ ይልቅ ዲዞልቭ የማድረግ ባህሪ ያለው የማሟሟት ማንኛውንም ሰብስታንስ ወይንም ብዙ ሰብስታንሶችን የማሟሟት ባህሪ ያለው። this is the main reason why it is easily polluted። ለዚህም ነው ቶሎ የሚበከለው ውስጥ ላይ የተለያዩ ኬሚካሎችን ያሟሟል የተለያዩ ሰብስታንሶችን ስለሚያሟሟ ዲዞልቭ ስለሚያደርግ ይበከላል ከነሱ ጋር በሚቀላቀልበት ጊዜ። toxic material emitted from farmyards ከእርሻ ማሳ የሚለቀቁ መርዛማ የሆኑ ማቴሪያሎች አርባን ኤሪያስ ከከተሞች ኢንደስትሪስ ከኢንደስትሪዎች የሚለቀቁ ሁሉ simply mix with it thereby causing water pollution በቀላሉ ሚክስ አድርገው የውሃ ብክለትን ይፈጥራሉ። when the contaminant is originated from a single source we call the pollution point source pollution። አሁን በካዩ ከአንድ ቦታ ብቻ የሚለቀቅ ከሆነ ወይንም የብክለቱ ምንጭ አንድ ቦታ ከሆነ ያንን point source pollution ይባላል። ከሆነ ቦታ የሚለቀቅ ብክለት እንላለን። when the pollutant comes from diffused sources we call it non-point source pollution። ነገር ግን አሁን ብክለቱ የሚመጣው ከተለያዩ ቦታዎች ከሆነ non-point እንላለን። ከአንድ ቦታ ከሆነ point source pollution ነው የምንለው። ያ መነሻ አለ ያ ነው የሄደ ውሃውን የሚበክለው። እዚህ ጋር ያለውን ውሃ የሚበክለው ያ ነው ምንጩ ይታወቃል ሁሌ ከዛ ምንጭ እንደሆነ ነው። ግን ዲፊውዝድ ከሆነ ይሄም በካይ ነገር የሚለቅ ይሄም በካይ ነገር የሚለቅ ይሄም በካይ ነገር የሚለቅ ከሆነ ከዚህም ይመጣል ከዚህም ስለዚህ ይሄ ነን ፖይንት ነው ፖይንት ሳይሆን ነን ፖይንት ሶርስ ፖሊሽን ምንጩ አንድ ቦታ ስላልሆነ። chemicals and heavy materials from industrial and municipal waste water contaminate waterways as well። ኬሚካሎች
እንዲሁም ከባባድ ማቴሪያሎች ከኢንዱስትሪዎች ከማዘጋጃ ከከተማ የሚለቀቁ ፍሳሾች እነዚህ ውሃን ይበክላሉ። These contaminants are toxic to aquatic life, most often reducing an organism's lifespan and ability to reproduce. እነዚህ በካዮች ውሃ ውስጥ ለሚኖሩ እንስሳት ውሃ ውስጥ የሚኖሩ እንደ አሳ ያሉ የተለያዩ እንስሳቶች አሉ። ለነዛ እንስሳት መርዛማ ናቸው። ስለዚህ ያ እንስሳ እንዲሞት ያደርጋሉ። ህይወቱ እንዳይቀጥል እንዳይራባ ያደርጋሉ። እዚህ ጋር ኤግዛምፕልስ ኦፍ ዋተር ፖሊሽን ስናይ እንግዲህ ፍሳሾች መጣው እዚህ ወንዝ ውስጥ ውሃ በሃይቅ ውስጥ ሲገቡ ያየን ነው። ይሄንን ደግሞ ከለሩ ተቀይሮ ምን የሚመስል ውሃ ያየን ነው። Damage and depletion of the marine environment which covers roughly 70% of the earth's surface and more than 95% of the water system. አሁን ውሃ የምድራችንን 70% ነው የሚይዘው እና ማሪን ኢንቫይሮንመንቱ 75% ነው። የውሃ አካል ወይንም ውሃማ ሲስተምን ደግሞ 95% ነው። እና ውቅያኖስ እና ባህር መሬታችን ላይ ያለው ውሃ 95% መሬታችን ላይ ነው ያለው። ሶ ይሄ መበከል ይሄ መጎዳት has substantial impact on the overall environmental balance በአካባቢ ባላንስ ላይ ከፍተኛ የሆነ ተጽዕኖ ነው ያለው። Pollutants from the land along the edge and interior portion of the continent have severely harmed the world oceans and seas. ከምድር የሚለቀቁ በካዮች የመሬትን ውቅያኖሶች እንዲሁም ባህሮች በጣም እየጎዱ ነው ጎድተውታል። So chemicals, fertilizers and heavy metals are the most common contaminants. Plastic debris carried by rivers and winds is also a significant pollutant. ምንም እንኳን በብዛት ዋነኞቹ በካይ የሚባሉት እንደ ኬሚካል ፈርቲላይዘርስ ማዳበሪያዎች መሬትን ለም ለማድረግ ተብሎ የምንጠቀመው ማዳበሪያ እንዲሁም ሄቪ ሜታልስ የተለያዩ ከበድ የሚሉ ሜታሎች ዋና ኮንታሚናንት በካይ ነገሮች ቢሆኑ በወንዞች ተሸክመዋቸው የሚሄዱት ፕላስቲክ የፕላስቲክ እቃዎች የፕላስቲክ ቆሻሻዎች በወንዞች እንዲሁም በዊንድ በንፋስ የሚሄዱ እነዚህ ፕላስቲኮች እነዚህም በጣም ሲግኒፊካንት የሆኑ ወይንም ዕውቅ የሆኑ በካዮች ናቸው። Ocean dead zones, regions of the sea where oxygen is severely or entirely depleted and most forms of life cannot survive are becoming more numerous. ውቅያኖሶች አካባቢ እንግዲህ ዴድ ዞን ነው የሚባለው የመጨረሻ ውሃ ሄዶ የሚጠራቀምበት የመጨረሻ ዞን ነውና እዛ ጋር የኦክሲጅን እጥረት እያጋጠመ ነው። ብዙ ህይወት በውቅያኖስ ውስጥ እንዳይኖር ሰርቫይቭ እንዳያደርግ የሆኑ ያሉ ውቅያኖሶች በቁጥር እየበዙ ነው። And scientists warn that they will continue to increase unless we curb the factors driving global climate change. ሳይንቲስቶች ደግሞ አስጠንቅቀዋል ይሄን የዓለም አቀፍ የአየር ንብረት ለውጥ ቼንጅ የሚያደርጉ ፋክተሮችን ምክንያቶችን ማቆም እስካልቻለን ድረስ ይሄ የኦክሲጅን ማነስ እየቀጠለ ነው የሚሄደው which is fueling this alarming shift in ocean chemistry. So ይሄንን ወደ ocean chemistry አዙሮታል ማለት ነው ሐሳቡን እይታውን። Outside these near lifeless ocean regions, rising global temperatures and invasions of nitrate pollutions are regulating oxygen levels in open ocean and in coastal areas, threatening communities of sea life around the world. So ከነዚህ ህይወት አልባ ከሆኑ ከውቅያኖሶች አጠገብ የሚፈጠረው የግሎባል ቴምፕሬቸር የዓለም ሙቀት እንዲሁም የኦክሲጅን መጠን ሬጉሌት መሆን ወይንም መቆጣጠር በዓለም ዙሪያ የሲ ላይፍን አስጊ እንዲሆን ያደረገው ነው ወይንም የባህር የውቅያኖስ ውስጥ ያሉ ህይወቶች እንዳይቀጥሉ ያደረገ ነው ያለው የኦክሲጅን መጠን ማነስ የናይትሬት መበከል ያንን ናይትሬት ተመግበው ነው የሚቆዩት። Over the past 50 years the ocean suffered from a loss of about 85 billion tons of oxygen. ባለፉት 50 ዓመታት ውቅያኖስ ከ85 ቢሊዮን ቶን የሚበልጥ ኦክሲጅን ነው ያጣው።
እንግዲህ ምን ያህል ብዙ እንደሆነ ማሰብ ይቻላል። affecting an accumulated area approximately the size of European Union የአውሮፓ ህብረትን ያህል ቦታ ተጎድቷል ማለት ነው ወደ መሬት ስናመጣው። globally the amount of zero oxygen ocean water has quadrupled while the area occupied by low oxygen zones has increased by 10 times. አሁን zero oxygen ምንም ኦክሲጅን የሌለባቸው ocean water ወይንም የውቅያኖስ ውሃ የሚባሉት 4 እጥፍ ሆነዋል እያደጉ ነው። የኦክሲጅን መጠን ያነሰባቸው ዞኖች ደግሞ በ10 እጥፍ ከፍ እያሉ ነው። In coastal areas, seas that are semi-enclosed, once low oxygen conditions are established, they can persist for thousands of years according to some studies. የኦክሲጅን መጠን የሚያንስባቸው ሁኔታዎች ሲኖሩ ኢንክሎዝድ የሚደረጉ ወይንም በከፊል የሚከለሉ ቦታዎች ለብዙ ሺህ ዓመታት እንደዛ ሆነው የመቆየት ሁኔታ እንዳለ ጥናቶች ያሳያሉ። እና እዚህ ጋር በመናይበት ጊዜ ስዕሉ ላይ ቀዮቹ red dots mark coastal locations where oxygen has plummeted to 2 milligrams per liter or less. oxygen 2 ሚሊግራም per liter ወይንም ከዛ ያነሰ መጠን ያለበትን ነው የሚያሳዩት። ቀያይ የሆኑ ዶቶች ማርኮች ስዕሉ ላይ ቀይ ያለበት 2 ሚሊግራም ከዛም ያነሰ per liter. And blue areas mark zones with the same low oxygen level in the open ocean. ሰማያዊው ደግሞ በክፍት በሆነ ውቅያኖስ ኦሽኖች ውስጥ ያነሰን የኦክሲጅን መጠን low level oxygen ያለውን ነው የሚነግረን ወይንም የሚያሳየን። land degradation and soil contamination የመሬት መቦርቦር እንዲሁም የአፈር contaminate መሆን መበላሸት ወይንም መበከል። land degradation is defined as a negative trend in land condition. ይሄ የመሬት መቦርቦር መጥፎ ጎንን ነው የሚያሳየው ወይንም መጥፎ ሁኔታ ነው ከመሬት አንፃር ያለውን caused by direct or indirect human induced processes including anthropogenic climate change. ይሄም የመሬት መቦርቦሩ የሚሆነው በሰው በቀጥተኛ ሆነ በተዘዋዋሪ በሆነ መልኩ ነው እና አንትሮፖጀኒክ የሆነ ሰው ሰራሽ የሆነ የአየር ንብረት ለውጥ በሰው አማካኝነት የሚሆን እንዲሁም expressed as long term reduction or loss of at least one of the following እና ቢያንስ ደግሞ እነዚህ ይታጣሉ በአፈር መቦርቦሩ ምክንያት። አንደኛ biological productivity የባዮሎጂካል ምርታማነት ያ ማለት የተተከለው አለመብቀል ምርታማነት ይጠፋል ወይንም ሊቀንስ ይችላል። ecological integrity እና ኢኮሎጂው ራሱ አንድ አይሆንም አንድ ሰፈር አንድ አካባቢ ላይ አይበቅልም ተራርቆ ነው እዚህ ያለው እዛ ያለው የተለያየ ይሆናል። or value to humans ለህዝብ ያለው ወይንም ለሰው ያለው ጥቅምም ይቀንሳል። land deterioration has been associated with mankind since the widespread introduction of agriculture during the Neolithic period. ይሄ የመሬት መበላሸት የጀመረው በተለይ ግብርና ከተዋወቀ ጊዜ ጀምሮ ነው። በኒዮሊቲክ ጊዜ ነው ወይንም ዘመን ነው ይሄ ግብርና የተጀመረው around 10,000 to 7,500 years ago ከዛሬ ከ10,000 ዓመት በፊት ወይንም ከ7,500 ዓመት በፊት ማለት ነው። land degradation has multiple and complex impacts on the global environment through a range of direct and indirect processes affecting a wide array of ecosystem functions and services. ይሄ የመሬት መቦርቦር ብዙ ተጽዕኖዎች ነው ያሉት በዓለም አቀፉ አካባቢ እንኳን በቀጥታም ቢሆን በተዘዋዋሪ። land degradation is one of the world's most pressing environmental problems and it will worsen without rapid remedial action. ይሄ የመሬት መቦርቦር በዓለማችን ላይ በጣም ከፍተኛ የሆነ የአካባቢ ችግር ነው እና በጣም እየከፋ ነው የሚሄደው ቶሎ መመለስ ካልተቻለ ቶሎ ሪሜዲያል ካልተደረገለት መጀመሪያም የተበላሸውን ማካካስ መመለስ ካልተቻለ። when land is degraded soil carbon and nitrous oxide is released into the atmosphere. አንደኛ ምንድነው መሬት በሚቦረቦርበት ጊዜ መሬት አፈር ውስጥ ያለ ካርበን አለ የተለያዩ ናይትረስ ኦክሳይዶች አሉ እነሱ ምን ይሆናሉ ወደ ከባቢ አየሩ ይለቀቃሉ
making land degradation one of the most important contributors to climate change ይሄ ምን ያመጣል የአየር ንብረት ለውጥን ያመጣል በዚህ ምክንያት ነው የመሬት መቦርቦር የአየር ንብረት ለውጥ እንዲመጣ የሚያደርገው Scientists recently warned that 24 billion tons of fertile soil was being lost per year. ሳይንቲስቶች በቅርቡ ያወጡት ጥናት በየአመቱ 24 ቢሊዮን ቶን የሚሆን ለም አፈር ይጠፋሉ ወይንም ሎስት ይሆናል። እንግዲህ 1 ቶን ማለት 1000 ኪሎ ግራም ነው። ስለዚህ 24 ቢሊዮን በሺ ሲባዛ 24 ትሪሊየን ይሆናል። 24 ትሪሊየን ኪሎ ግራም አፈር ሎስት ይሆናል ወይንም ይሸረሸራል largely due to unsustainable agriculture practice በዋናነት አፈር እንዲቦረቦር ያደረገው ወይንም መሬት እንዲቦረቦር ያደረገው ምቹ ያልሆነ የግብርና ሂደት ይታረሳል ያ የታረሰው ለም የሆነ አፈር ተሸርሽሮ ይሄዳል በዛ ምክንያት if this trend continues 95% of earth's land areas could become degraded by 2050 አሁን ባለበት መጠን ይሄ ሂደት የሚቀጥል ከሆነ የምድራችን 95% የሚሆነው መሬት በ2050 ተሸርሽሮ ያልቃል ወይንም ተቦርብሮ ያልቃል Globally 3.2 billion people are affected by land degradation በዓለም አቀፍ ደረጃ 3.2 ቢሊዮን ህዝብ በዚህ በመሬት መቦርቦር ተጎድቷል especially rural communities በተለይ የገጠር ማህበረሰቦች smallholder poor farmers ድሃ የሆኑ ገበሬዎች በጣም ተጎድተዋል The world population is projected to increase by about 35% to 9.7 billion in 2015 የዓለማችን ህዝብ አሁን ካለው በ35% ጨምሮ በ2050 9.7 ቢሊዮን ይደርሳል ተብሎ ነው እየታሰበ ያለው With rising demands for agricultural products including food, fiber and fuel ይሄም ህዝብ ደግሞ የግብርና ምርቶችን እየፈለገ ነው የሚመጣው ይፈልጋል ምግብን ይፈልጋል ፋይበር የተለያዩ ዕቃዎችን ነዳጅ ያሉትን ይፈልጋል As a result pressure on the global and resources increased due to other factors as well ስለዚህ ምን በዓለም አቀፍ ባሉ ሀብቶች የተፈጥሮ ሀብቶች ላይ ወይንም ሪሶርሶች ላይ ያለው ጫና እያደገ ነው የሚሄደው such as agricultural production system made less resilient and natural factors such as climate variability and extreme weather events ስለዚህ ሁሉ የግብርና ምርቶችን እየፈለገ የሚፈልግ ህዝብ ነው የሚመጣው ይሄ ደግሞ አካባቢውን የአየር ሁኔታ ለውጥ የአየር ሁኔታ ኤክስትሪም እንዲሆን ወይ በጣም ቀዝቃዛ ወይ በጣም ሞቃት እንዲሆን ጫፍ ላይ እንዲሆን ያደርጋል views of degraded land የተሸረሸረ ወይንም የተቦረቦረ የመሬት ክፍልን በመናይበት ጊዜ በፎቶ ሌላው soil pollution ስንል የአፈር ብክለት on the other hand is defined as the presence of harmful substances or pollutants and contaminants ይሄ harmful የሆኑ ጎጂ የሆኑ substances አፈር ላይ ሲሆኑ እና at such amounts in soil to endanger human health and or the ecosystem ያም የሰውን ጤንነት እንዲሁም ወይንም ኢኮሲስተሙን በአጠቃላይ የሚጎዳ አይነት ሲሆን አፈሩ ተበክሏል እንላለን soil contamination happens as a result of direct infection such as raw material leaks owing to improper treatment ይሄ የአፈር መበከል እንዴት ሊሆን ይችላል በቀጥታም ሊሆን ይችላል raw materials የተለያዩ ዕቃዎች እዛ አፈር ላይ የተቀመጡ ሊክ ያርጉ በቀጥታ ወይንም ደግሞ indirectly through water pollution or air pollution በተዘዋዋሪ ደግሞ ከውሃ ብክለት ጋር ተያይዞ ወይንም ከአየር ብክለት ጋር ተያይዞ የሚመጣ ሲሆን ይሄ indirectly ነው directly ቀጥታ አፈሩ የተለያዩ መርዛማ ኬሚካሎች ሲገቡበት ነው once soil is contaminated hazardous substances are deposited causing a long term contamination አንድ የአፈር ተበከለ ማለት ያው hazardous የሆኑ ሰብስታንሶች ወይንም ጎጂ የሆኑ ሰብስታንሶች አፈር ውስጥ አሉ ማለት ነው ያ ደግሞ long term contamination ያደርሳል in the case of contaminants which occur naturally in soil
Even when their levels are not high enough to pose a risk, soil pollution is still said to occur if the level of the contaminant in soil exceeds the levels that should naturally be present. አሁን በተፈጥሮም በካይ የሆኑ ነገሮች አሉ፣ ኮንታሚናንት የሆኑ ነገሮች አሉ። ነገር ግን በአፈር ውስጥ እነሱ ብዙም ሌቨላቸው ያነሰ ነው እና ሪስክ ማያደርስ ነው። ነገር ግን ይሄ ናቹራሊ ያለው በተፈጥሮ ያለው በካይ አፈር ውስጥ እየበዛ ሲሄድ በተፈጥሮ አፈሩ ተበከለ፣ soil pollution ሆነ እንላለን። soil pollution affects plants, animals and humans alike. ይሄ የአፈር መበከል እጽዋቶችን፣ እንስሳቶችን፣ ሰዎችን ይጎዳል። Anyone is susceptible to soil pollution or soil pollution effects. However, the susceptibility may vary based on age, general health status and other factors. ሁሉም በሚባል ደረጃ በአፈር ብክለት ይጎዳል ወይንም ተጽዕኖ ይደርስበታል። አሁን ተጽዕኖ እንደ የእድሜ ሊለያይ ይችላል፣ እንደ ጤና ሁኔታ፣ በሌሎች ፋክተሮችም ሊለያይ ይችላል። such as the type of pollutant or contaminated inhaled or ingested. የበከለው አፈሩን የበከለው አይነት በካዩ አይነትም የሚያደርሰው ጉዳት የሚተነፈሰው አየር ወይንም ወደ ውስጥ የሚገባው በካይ ነገር ሊለያይ ይችላል እንጂ ሁሉም በዚህ በብክለቱ የሚጎዳ ነው። Children, for instance, are usually more susceptible to exposure to contaminants. በተለይ አሁን ህፃናት ለነዚህ ለበካይ ነገሮች በጣም የተጋለጡ ናቸው. Because they come in close contact with soil by playing on the ground. ለምን ከአፈር ላይ ስለሚዳዴ ስለሚሉ በቃ ለአፈር የቀረቡ ስለሆኑ ቀጥታ ኮንታክት ክሎዝ ኮንታክት ስላላቸው ቀጥታ ግንኙነት ስላላቸው ህፃናት combined with lower threshold for disease, this triggers higher risks than for adults. ስለዚህ ከትላልቆች ይልቅ ልጆች የመጎዳት ባህሪ ይኖራል ማለት ነው በአፈር መበከል። soil contamination by dry cell batteries. ባትሪ ድንጋዮች የአፈር መበከልን ነው እዚህ ጋር የምናየው። The Global Environmental Facility GEF is an initiative focused at addressing this type of issue. ይሄ GEF የሚባለው Global Environmental Facility በእነዚህ ከአፈር መበከል ጋር ተያይዞ ያሉትን ርዕሶች ጉዳዮች አድሬስ የሚያደርግ ነው ወይንም ትኩረት ሰጥቶ የሚሰራ ነው። The GEF is well placed to help countries implement convention decisions and facilitate coordinated investment in sustainable land management and practices. ምንድነው የሚያደርገው ይሄ GEF? በዚህ በሀገራት ከመሬት ከአፈር መበከል አንፃር የሚሰሩ ሀገራትን እነዚህ ስምምነቶችን እንዲተከበሩ ማገዝ ነው እነዛን ሀገራት እንዲሁም ምቹ የሆነ የመሬት አጠቃቀም ወይንም አያያዝ እንዲኖር ማቀናጀት ነው ኮኦርዲኔት ማድረግ ነው የዚህ GEF ስራ። The 3 GEF impact programs form a major component of the GEF delivery toward combating land degradation and deforestation. are ሶስቱ የGEF ተጽዕኖ የፈጠሩ ፕሮግራሞች ይሄን የመሬት መቦርቦርን እንዲሁም የደን ምንጠራን መከላከልን ላይ ትኩረት ያደረጉ ሶስቱ ፕሮግራሞች አንደኛ the food systems land use and restoration impact program ፎሉር ፕሮግራም የተባለው አለ። ይሄም ፕሮግራም እንደነው ያደረገው provides the opportunity for an integrated approach to implement sustainable land management to increase the prospect for food security. ምቹ የሆነ የመሬት አያያዝን ነው እንዲተገበር ነው የሚያደርገው። ለምን? ለምግብ ደህንነት ወይንም ለምግብ ዋስትና ለስሞል ሆልደርስ ማለት ነው ወይንም አናሳ ለሆኑ ቤተሰቦች የምግብ ዋስትና and communities that are dependent on farming for their livelihood. ለግብርና ላይ ጥገኛ ሆነው ለሚኖሩ ሰዎች የምግብ ዋስትናን ለማረጋገጥ የሚሰራ ፕሮግራም ነው። ሌላው ፕሮግራም the sustainable forest management SFM ደግሞ
ምቹ የሆነ የጫካ ጥበቃ የጫካ አጠባበቅ ወይንም የደን ጥበቃ ነው impact program seeks to avoid further degradation desertification and deforestation of land and ecosystem መሬት እንዳይቦረበር ወደ በረሃነት እንዳይቀየር እንዲሁም ደን እንዳይመነጠር ትኩረት አድርጎ የሚሰራ ነው in dry lands through the sustainable management of the landscape ስለዚህ የመሬቱን አቀማመጥ ለመጠበቅ አስቦ የሚሰራ ፕሮግራም ነው ሌላው ፕሮግራም the sustainable cities impact program will create opportunity for countries to integrate voluntary land degradation neutrality targeting urban planning በከተማ መገንባት ወይንም በከተማ ፕላኒንግ ሂደት ላይ መሬትን የማይቦረቦር ወይንም መሬትን ከመቦርቦር ነፃ የሆነ አሰራርን ለመዘርጋት የሚሰራ ነው